አሁን ይህን ግጭት ለአማራ ህዝብ ነው የሚጎዳ ያለ ለአማራ ህዝብ እየጠቀመው አይደለም ብዙ ሰው እየሞተ ነው ብዙ ወንድሞች እያጣና ያለ ነው ጤና ይስጥልን የአልፋ ሚዲያ ቤተሰቦች እንደምንቆያችሁ ለሰዓቱ የመረጥንላችሁን ጥንቅር ከዚህ እንደሚከተለው እናቀርባለን መልካም ቆይታ ኮነሌል ደመቀ ዘውዱ መነጋገሪያ ሆነዋል ምክንያቱ ደግሞ የፋኖ ትግል ምክንያታዊ ነው ብያላምንም ስላሉ ነው ኮነሌል ደመቀ ዘውዱ ከኢትዮ ፎረም ጋር ጠይቅ ሰጥተዋል በዚህ ቀለመጠይቅ ውስጥ በርካታ ነጥቦች ተነስተዋል ውድ የአልፋ ሚዲያ ቤተሰቦች በቆይታችን የተነሱት ዋና ዋናዎቹ ጥያቄዎች የትኞቹ ናቸው የሚሉትን እንነግራቸዋለን አብራችሁን ቆዩ በወልቃይት የተፈናቀሉ የትግራይ ተወላጆች እንዲመለሱ እንፈልጋለን መጀመሪያ ግን ለአካባቢው እውቅና ይስጡ ከዛ አብረን መኖር እንችላለን ከዛ ውጭ ግን እነሱ ትግራይነን እያሉ እኛ ደግሞ ጎንደሬነን እያል ሁለት ምድጃ በአንድ ቤት አይቀመጥም ሲሉ ተደምጠዋል ከተፈናቃዮች ጋር በተያያዘ ከትግራይ መንግስት ጋር አውርታችሁ ተነጋግራችሁ ታውቃላችሁ ሆይ ለተባሉ ጥያቄ ተነጋግረን አናውቅም ብለዋል ኮለኔሉ ከበጀት ጋር በተያያዘ አከራካሪ ቦታ ሌላ ነገር ነው የፌዴራል መንግስት ለምን በጀት እንደማይለቅልን እንቆቅልሽ ነው እናቶች በወለድ ምክንያት እንዲሰቃዩ እንደ ዜጋ ሊታዩ ይገባል ሁሉን በኩል ማየት ይገባል እኛ ደጋግመን ነግረናቸዋል እንግዲህ መንግስት አልሰማ ካለ ምን ማድረግ ይቻላል ብለዋል ኮሎኔሉ ከወሰን ጋር በተያያዘ የአማራ ጥያቄ አልተመለሰም ወይ ተብለው ለተጠየቁት ጥያቄ ደግሞ ኮለኔሉ እንዲህ ብለዋል እኛ ተመልሷል ነው የምንለው ምክንያቱም እኛ ራሳችን እያስተዳደርን ነው እውቅና ይሰጠን በጀት ይመደብ ነው የእኛ ጥያቄ ብለዋል ኮለኔሉ በጦርነት ጊዜ በትግራይ ተወላጆች ላይ ግድያ ጾታዊ ጥቃት ተፈጽሟል የሚል ሪፖርት ወጥቶ ነበር ኮሎኔል በዚህ ጉዳይ ላይ የእርስ ምላሽ ምንድ ነው ተብለው ለተጠየቁት ጥያቄ ሲመልሱ ደግሞ በጭራሽ አንድ የትግራይ ተወላጅ በግፍ የተገደለ የለም ምናልባት ተዋግቶ የሞተ የትግራይ ተወላጅ ሊኖር ይችላል ከዚህ ውጭ ለአካባቢው ሰዎች እጅ የሰጠ ለመንግስት እጅ የሰጠ የትግራይ ተወላጅ በማንነቱ ማንም ግድያ የተፈጸመበት የለም ብለዋል ብልጽግና አከራካሪ የወሰን ቦታዎችን እንደ አድቫንቴጅ ይዟል የሚሉ ሰዎች አሉ እርስዎ በዚህ ጉዳይ ላይ ምን ይላሉ ለተባሉት ጥያቄ ሲመልሱ እንዲህ ብለዋል መንግስት የራያና ጠለምትን ጉዳይ ምላሽ እንደሚሰጠው አቅጣጫ ሰጥቷል አካባቢ ሰዎች ደግሞ በህዝበ ውሳኔ እንጨርሳለን ብለው አምነዋል በህወት በኩል ግን ሪፈረንደም አልቀበልም ብሎ መግለጫ ሲሰጥ ሰምተዋል ያሉ ሲሆን ኮለኔሉ መንግስት ሀገር እየመራ በትግራይና በአማራ መካከል መቃቃር እንዲፈጠር ይፈልጋል ከተባለ እንደዛ ካሰበ ተገባም ትክክልም ይሆናል ብዬ አላስብም አንዳንዱ ማህበረሰቡን ለመለያየት እንዲጠራጠር ለማድረግ የኦሮሞ ድርጅት እንደዚህ ይሰራል ብርሃኑ እንደዚህ ይላል የሚሉ ሊኖሩ ይችላሉ እኔ ግን አልሰማሁም ብለዋል ኮለኔሉ ሲመልሱ በወልቃይት ጦርነት ሊኖር ይችላል ወይ ከኤርትራ ጋርስ ትሰራላች ወይ ይባላል ተብሎ ለተጠየቁት ጥያቄ ኮሎኔሉ ሲመልሱ ይህ ውሸት ነው ከኤርትራ ጋር አንሰራም ጦርነት ይኖራል ላልከኝ ደግሞ እኛ ጦርነት አንፈልግም ጦርነት ላልከው ጦርነት ሊኖር ይችላል ህወሀት ከስብሰባ በኋላ አሁንም ይሄን ነገር ሲናገር ትሰማዋለህ ካሉ በኋላ እኛ ከትግራይ ኃይሎች ጋር መነጋገር ቢኖር ዝግጁ ነን እንወያያለን ከዛ ውጭ ግን መፍትሄ የለም ብለዋል መንግስት በአማራ ክልል ሚሊሻ እና ፖሊስ እያሰለጠነ ነው እነዚህ ሰልጣኞች ከፋኖ ጋር ሊዋጉ ነው የሚሰለጥኑት የእርስዎ መልስ በዚህ ጉዳይ ምንድን ነው ተብሎ የተጠየቁት ኮለኔል ደመቀም ሲመልሱ ተከታዩም ብለዋል ሁሉም የኢትዮጵያ ህዝብ ፋኖ ነው እኛ ስልጠና እየሰጠን ነው የፋኖ የሚባለው ነገር ግን ማንን ነው የሚዋጋው ሲሉ ተደምጠዋል ሌላው የፋኖ ውጊያ ምክንያታዊ ነው ወይስ አይደለም ካልከኝ ምክንያታዊ አይደለም ሲሉ ተደምጠዋል እውነት ነው የአማራ ህዝብ ጥያቄዎች አሉት እነሱ ግን መፈታት ያለባቸው በፖለቲካዊ ጥያቄ ነው ሲሉ ተደምጠዋል የሞትን ነው ተገቢ አይደለም መከላከያን መውጋት የለብንም እንደዛ ከሆነማ ከትግራይ ኃይሎች በምን ተሻልን ሲሉ ኮለኔሉ ተደምጠዋል ምክንያታዊ ነው ብለ እኔ ምክንያታዊ ነው ግጭቱ ምክንያታዊ ነው ብዬ አላስብም ምክንያቱ በውጊ አይደለም መፍታት የሚገባን እውነት ነው የአማራ ህዙ ጥያቄዎች አሉት ያልተመለሱ ጥያቄዎች አሉ እነሱ ግን በ ግል ነው መፈታት ያለባቸው በሰላማዊ መልኩ ነው መፈታት ያለበት አሁን ይህን ግጭት ለአማራ ህዝብ ነው የሚጎዳ ያለ ለአማራ ህዝብ እየጠቀመው አይደለም ብዙ ሰው እየሞተ ነው ብዙ ወንድሞች እያጣና ያለ ነው ኢብን ህዝቡ በኢኮኖሚ በማህበራዊም እየተጎዳ ነው ያለው በግጭት በጦርነት ምንም አያት ጥቅም አይመጣም ስለዚህ በውይይት በመደራደር ነው ጥቅም ይመጣ የሚል አቋም ነው ያለን የዚያም ስለምናምን ቪዥን ጦርነት እንዲነሳ እኛ አልፈለግንም ማለት ነው ምክንያቱም ለዚያም ደግሞ መከላከያ ትላንትና ብረን ተዋግተን የሀገር ተቋሚ ሆነ ከዚህ ሀይል ጋር ተመልሶም መግጠም ከትግራይ ሀይል ምን ተለየ የትግራይ ሀይልን ቆ ትላንትና ይህ ተቋሚ ትግራይን ሀያ ምናምን አመት ምሽግ ውስጥ ገውተ ሲጠብቅ ቆይቶ በኋላውን ወጋና የትግራይ ከሀዲ ሀይል ላይ እንደደረሰ የትግራይ ህዝብ አይተናል ምን አይነት ጉዳት እንደደረሰበት አይተናል ትግራይ አይተጠቀመ ተጎዳ እንጂ አሁንም ለአማራ ህዝብ እንዲህ አይነት ግጭትም የሚጠቅመው አይደለም ዋኖ ለሚልም የሚጠቅመው አይደለም ምክንያቱም ቢሆን አማራይ ሲታጣ ነው ሰው ወደ ጦርነት መግባት ያለበት እንጂ የሶማሊያው ፕሬዚዳንት ወደ አፍሪካ ህብረት ስብሰባ እንዳልገባ ለመከልከል ሙከራ ተደርጓል ማለታቸውን ኢትዮጵያ አስተባበለች የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ የኢትዮጵያ የጸጥታ ኃይሎች የአፍሪካ ህብረት የመሪዎች ጉባኤ ወደሚካሄድበት ስፍራ እንዳልገባ ለመከልከል ሞክረዋል በማለት ያቀረቡትን ክስ የኢትዮጵያ መንግስት አስተባበለ ትላንት ቅዳሜ የካቲት 9 በተጀመረው የሀጉሪቱ የመሪዎች ጉባኤ ላይ ለመገኘት ከትላንት በስቲያ አርብ አዲስ አበባ የገቡት የሶማሊያው ፕሬዝዳንት የጸጥታ ኃይሎች ተፈጸመብኝ ባሉት ክልከላ ኢትዮጵያን የህብረቱ ጉባኤ ባለማክበር ከሰዋል የኢትዮጵያ መንግስት ለቀረበበት ክስት በበኩሉ በሰጠው ምላሽ ለአፍሪካ ህብረት ጉባኤ ለሚመጡ የሀገራትና የመንግስታት መሪዎች እንደሚደረገው ሁሉ ለሶማሊያው ፕሬዝዳንትም በሙሉ ክብር ደማቅ አቀባበል እንደተደረገላቸው ጠቅሶ በሶማሊያ ልውክ በኩል ከተለመደው አሰራር የወጣ ሁኔታ መከሰቱን አመላክተዋል ፕሬዚዳንት ሀሰን ሼህ ሙሐመድ እንዳሉት የመሪዎች ጉባኤ ወደሚካሄድበት ስፍራ እንዳይገቡ በኢትዮጵያ የጸጥታ ኃይሎች ክልከላ ለማድረግ ቢሞክሩም ባላላይ ላይ ግን በስብሰባው ለመሳተፍ መቻላቸውን ተናግረዋል ፕሬዚዳንቱ ለጋዜጠኞች እንደገለጹት ትላንት በጠዋቱ በዝግ በሚካሄደው የህብረቱ ስብሰባ ላይ ለመገኘት ካረፉበት ሆቴል ለመውጣት በሞከሩበት ጊዜ ኢትዮጵያ የጸጥታ ኃይሎች መንገድ ዘግተው ከሆቴሉ እንዳልወጣ አድርገዋል በማለት ከሰዋል ነገር ግን በሌላ ሀገር ፕሬዚዳንት መኪና ከሆቴል ወጥተው ወደ ስብሰባው መድረስ ቢችሉም ጠመንጃ የታጠቁ ወታደሮች ከፊታችን ሆነው ወደ ህብረቱ ግቢ እንዳልገባ አግደውን ነበር ብለዋል እንዳስተናጋጅ ሀገር በቆይታቸው ለእንግዶቹ ደህንነት ሀላፊነት እንዳለበት የገለጸው የኢትዮጵያ መንግስት የሶማሊያ ልኡካን በመንግስት የተመደበላቸውን የጸጥታ ሰራተኞች አንቀበልም ከማለታቸው በላይ ጠባቂዎቻቸውም የጦር መሳሪያ ታጥቀው ወደ አፍሪካ ህብረት ለመግባት ሲሞክሩ በህብረቱ የጸጥታ አካላት መከልከላቸውን ገልጸዋል በዚህም የኢትዮጵያ መንግስት የፕሬዝደንቱንና የልኡካን ደንህነት ከመጠበቅ ባሻገር በስብሰባው ላይ እንዳይገኙ እንዳላደናቀፈ እንዲሁም ወደ ህብረቱ ቅጥር እንዳይገቡ እንዳልከለከለ አስታውቋል ይህን ክስተት በተመለከተ የሶማሌው የውጭ ጉዳይ ሚኒስትር ቅዳሜ ከሰዓት በኋላ ባወጣው መግለጫ የኢትዮጵያ መንግስት የሶማሌው ፕሬዝደንት ሉካን ቡድን በአፍሪካ ህብረት ጉባኤ ላይ እንዳይሳተፍ ለማደናቀፍ ያደረገውን ሙከራ አጥብቆ እንደሚያወግዝ ገልጿል ድርጊቱ የዲፕሎማሲና ዓለም አቀፍ ደንብን የሚጣረዝ ከመሆኑ በላይ የአፍሪካ ህብረትን የቆየ ባህል የሚቃረን በመሆኑ ህብረቱ ጉዳዩን በገለልተኝነት እንዲመረምር ጥሪ አቅርቧል። ከሶማሊያ ጋር ለመጋጨት እየሰሩ ነው ሲሉም ከሰዋል ውድ የአልፋ ቤተሰቦች ለሰአቱ የተመራረጡ የአልፋ ሚዲያ ዘገባዎች እኝን የመስሉ ነበር ስለተከታተላችሁን ከልብ እናመሰግናለን ለው የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምንቆያችሁ ጥሩ ጓደኛ የመከራ መደገፊያ ነው ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ እና ቢሉ ጋዜጠኛ በቃሉ አላምረው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ ለው ዓለም የምትገኙ የጋዜጠኛ በቃሉ አላምረው አድናቂና ወዳጆች እንደምን ቆያችሁ ጥሩ ጓደኛ የመከራ ቀን መደገፊያ እና እናቢሉ ጋዜጠኛ በቃሉ አላመራው ወደሚወደው ሙያው እስኪመለስ ድረስ በብዙ ጻውረድ ውስጥ